هاي لوغا هاي لوغاي هو هاي لوغا هم هاي لوغاي هو هاي لوغاي ما اشي هاي لوغا هم هاي لوغاي هو هاي لوغا ولد من تامنتا هاي لوغا اها هاي لوغاي هو هاي لوغا چما ساي كونجو هاي لوغا اها هاي لوغاي هو هاي لوغا كي تامتا እንዴት ነው ግጥሙ? ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት መረጃ አይሸቱ ኮሜዲያን እሸቱ መለሰ አላገባም ብሎ ለያጅ ለገራጅ እንዳሰገረ እንግዲህ አልቀረም በመጨረሻም ወደ ጋብቻው ወደ ሙሽርነት ሃይሎጋ ሃይሎጋ ይሁ ታብሎ እንግዲህ ወደ መዳሩ ደርሰናል እ በጣም ደስ የሚል ነገር ነው እንዴት አላገባም ይላል እንዴት ሰርጓጋው ስንት ነው ይላል እንዴት የኑ ሊከራከራል የተባለ እንግዲህ ብዙ መነጋገሪያ ሆኖ ነበር አሁን እንግዲህ ተወስኗል እዴ ግድ ነው እኔ ራሴ በጣም ነበር የተከራከርኩት የታላችሁ ባለሀብቶች እንዴ ይሄ ልጅ ባካቹ ሰርፕራይዝ አርጉልኝ ብዬ በጣም ስጮህ ነበር ምክንያቱም ይገባዋል ሰርፕራይዝ አንድ ሰው አንዳንድ ሰዎች እሱ ለሰርግ አንሶ ነው የሚሉም ሰዎች ይኖራሉ በነገራችን ላይ አንድ ሰው እኮ ሰርፕራይዝ የሚደረገው ሰርፕራይዝ ለሚደረግበት እሱ ባለቤቱ አንሶ ሳይሆን እንደው ሰውየው ለማስደሰት ነው አሽ ደግሞ እንደምናቀው በጣም የብዙ እናቶችን እንባያበሰ በጣም ብዙ እናቶችን ሰርፕራይዝ ያረገ በጣም ብዙ እናቶችን ከችግራቸው እንዲላቀቁ ያረገ ኡነታው የታየ ነው በእንደዚሁም ደግሞ መንፈሳዊ ማገልግሎት ላይ በመንፈሳዊ በጣም ብዙ ቤተክርስቲያኖችን መስጊዶችን የተለያዩ ነገሮችን በጎ ነገሮችን በማሰራጨትና በመስራት የምናቀው ጅግናው ወንድማችን ነው ታዲያ ለዚህ ወንድማችን ሰርፕራይዝ ቢደረግ ምንድነው ችግሩ በእውነት በእውነት ይገባዋል ይገባዋልና እኔ ብዙ ጊዜ ስለሰርግ አረ ወጪ አረ ምናምን ምናምን እየተባለ ሲሉ እንደዚሁም ደግሞ አንድ ፕሮግራም ሰርተዋል እሺ 500 ሺ ከሆነ አገባለሁ ብሎ አንድ ፕሮግራም ሰርተው ነበር ያው ማስተዋቂያ ነው በርግጥ ፕሮግራሙ ማስተዋቂያም ነው ለነሱ የሱም ሰርግለት ደግሞ እንግዲህ ሁሉ ነገር በነፃ ነው የሚሸፋፈን ነገር የለም ዞላቲው ጋር የተገኘው መረጃ ፍርጥ ነው ማስተዋቂያ ነው ግን እዛ ላይ ሰሩ ሰርግ ላይ እንግዲህ ሰርጉ ሲመጣ 500 ሺ የተገመተው ወደ 1 ሚሊዮን በላይ መጥቶ ሂሳቡ ሲሰራ አይተናል በርግጥ ቀለል ያለ ሰርግ እንኳን ሲደረግ በነገራይ ብዙ ወጪ ነው የሚወጣው በተለይ የካሜራ የመጀመሪያው ካሜራ ዝቅተኛው የሚባለው መነሻ ራሱ ወደ 40 ሺህ ብር ነው የመጀመሪያው ዝቅተኛ እሱም ፎቶ ተቆጥሮ ቪዲዮም እንደዛው የተወሰኑ ቪዲዮዎች የሚሰጥበትና በጣም ነው ገረመኝ እንደዚህ ሃይ መሆኑ በጣም በጣም የዝቅተኛው ነው 40 ሺህ ብር እንግዲህ አልኳችሁ በጣም በጣም ዝቅተኛው ዋጋ ነውኛ መነሻውም ዋጋ ነው በተረፈ ስራዎች ከዛ በላይ ናቸው በጣም ውድ ነው በርግጥ አሁን እንግዲህ 1 ሚሊዮን በመለስተኛ ነገሮች አንድ ሰው ሊያቋቁም ይችላል በጣም ያቋቁማል ብዬ አስባለሁ እና ያንድ ሰው ህይወቱን ላይፍ ይቀይራል እንደ ወደዛ ከወሰር ነው ወደ ኢኮኖሚ ወደ የሆነ ነገር ከወሰር ነው 1 ሚሊዮን የተው በተወሰነው ቤት ቢኪራይ በተወሰነው ደግሞ የሆነ ነገር ከፍቶ መስራት ይቻላልና ያንድ ሰው ላይፍ መንገድ ያስይዛል ያንድ ሰው ላይፍ ወደ መቀየሩ ፕሮግራም ይሄዳል ግን ሰርግም ደግሞ ሰርግ ነው መቼም ሰርግም ሰርግ ነው ሰርግ ደግሞ ያው መደረግ አለበት ከሚሉ ወገኖች አንዱ ነኝ እኔ ሰርግና ሞት አንዴ ነው ሰርግ አይደገምም ምናልባት ከተፋታ ከተጣላ ምናምን ምናምን እየተባለ ሁለት ሶስት የሚያደርጉ አሉ ግን ደስ የሚለው የመጀመሪያው ሰርግ እንደመጀመሪያው ሰርግ ምንም ደስ የሚል ነገር የለም ድጋሚ ተጣልቶ ተፋቶ ምንም አርጎ ቢያገባ ከዛ በኋላ ኮተቶች ናቸው ብዬ ነው ማስበው ልደት ናቸው ወይ የሆነ ነገር ናቸው ብዬ ነው እንጂ ማስበው ሰርግ ግን አንዴ ነች የመጀመሪያው ሰርግ ታስደስታለች ምኑንም አታቆጥም ለምኑም ለሁሉም ነገር አዲስ ናችሁ ለሁሉ ለሰርጉ ሁለተኛው ሰርግ ሶስተኛ ቆይ ልምድ አለ ልምድ ስላለ ችግር የለው በለመዳችሁበት ይሄዳላችሁ የመጀመሪያው ግን ሁሉ ነገር አታቆም ብራምባው ሰበረላችሁ አታቆም ማህረብ ያስፈልጋ ያስፈልግ ሙዚየም ሙዚየም ላይቅ ይችላል ሙዚየ ራሱ የመጀመሪያ እኔ አንድ ጊዜ ሙዚየ ሆኛለሁ በነገራችን ላይ በአጋጣሚ ሙዚየ ሆንኩበት ልጅቷ ልጃገረድ ነበረች ጓደኞቼ ይቀርታና በውጪው ዓለም ላይ ነው እንግዲህ ውጪ ላይ አገር ቤት ድንግል ጠፈ የተባለው ግን ውጪ ላይ ድንግል መገኘቱ በጣም ነው የገረመኝ እኔ ከዚህ ቀደም ብዙ ጊዜ እንደውም ይሄን ነገር አላወራሁትም ምክንያቱም ለሰዎችም ግን አንድ ቀን ይያውራን ይያላ አረ ችግር የለውም ምናምን ማን እንትን ይላል ምናምን ብሎ የሚያቀሰው ምናልባት ያቃላውን ቪዲዮ በአካባቢ የሚያቆይ ሰዎች ያቃሉ ሰርጉ ላይ የመጡ ሰዎች ያቃሉና ግን ድንግል እንደሆነች ማንንም የሚያቀሰው የለም ያው ሚዜ ስለሆንኩ ዋናው ሚስጥር ቤት ስለሆነ ነውና እንደዚህ ያጋጥማል እንደዚህም ያጋጥማል
እና ሰርግ አዲስ ነገር ነው ሁሉም ነገር አዲስ ነው ማታ ሁሉም ነገር ወደ የቤቱ ሲሄዱ በራቹን ዘግታችሁ ሲገቡ ከዛ ደግሞ ጫጉላ አለ ጫጉላ እና ሰርግ በቃ አንድ ነው ምናልባት ሌላ ጊዜ የሆነ ቦታ የተሄዱ ሊዝናና ይችላል አንድ ሰው ግን ጫ የጫጉላ ሽርሽር ግን የተለየ ነው እሱም እንደዛው እንደ ሰርግ ዋው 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 እነዚህ ነገሮች በጣም ያስፈልጋሉና ስለዚህ ሰርግም እንደዛው አስፈልጊ ስለሆነ ቢደረግ በጣም አሪፍ ነው ጫጉላም ደግሞ ከሰርግ በኋላ ያለው ፍቅር ምክንያቱም ሰው ፍርፋሪ ሊበላ ይመጣል ትራፊ ሊመጣል ሳህን ሊጠራርግ ይመጣል ድስት ተጠራርጎ የሰርጉ የተረፈው ተጠራርጎ መሰቃቀል አለበት ብሎ ይመጣል ጎረቤት ለመዳች ወይ እንዴት ነው ችግር አለ ወይ ተጣልታችሁ ነበር ወይ ብሎ ያው ቶሎ አይደል ዛሬ ሰርግ ተደርጎ ነገ የሚጣሉ ስላሉ ሊጣሉ ምንድነው ችግር አለ ወይ ብሎ ሊያጣሩ የሚመጡ አሉ ምናምን ከዚህ ሁሉ ግን ደግሞ ጫጉላ ተብሎ ወደ ጫጉላው ሲሄዱ ማንንም የሚረብሻችሁ የለም በጫጉላ ጊዜ ደግሞ ዋው ከሰርግ በኋላ ጫጉላ የሆነ ልጅ ከሰፈሩ ከአካባቢው ሰው ራቅ ብላችሁ ነው የምትሄዱት ደስ የሚል መዝናናት ነው በቃ ደስ የሚል ሆቴል ውስጥ ማታ ያለው ምክንያቱም የሰርጋችሁ ቀን ታፍናችሁ ነው ያላችሁ ከሰርጋችሁ ካለፈን በኋላ እንግዶች አሉ ታፍናችሁ ነው ከሩቅ አገር መጥተው የማይሄዱ አሉ እንዴ ሶስት ቀን አራት ቀን ያንተ ሰርግ መበላው ብለው ጾም የሚያሳድሩ አሉ የሰርግ ቀን ጾም ማድረግ ከባድ ነው ከቅጣት ሁሉ ቅጣት የሰርግ ቀን ጾም ማደር ያው መቼም ያቃሉ ጾመኛ ምን ጾም ምን እንደሆነ ያቃሉ ከቅጣት ሁሉ ቅጣት ከምሬ ነው ማለት ከቅጣት ሁሉ ቅጣት የሰርግ ላይ ጾም የማደር አልፈልግም ይፈልገ ቢሆን በቃ እኔ እንግዳ ምኑር ምንም ምኑር በቃ የሰርግ ላይ ጾም ማደር አልፈልግም ቲ ኮ ነገ ይደርሳል አዎ ይደርሳል ግን የሰርጉ እንደ ሰርጉ ቀን አይሆንም ሱማ ይደርሳል በቃ ከተጋባን እንኳ ከአመታት አመታት ድረስ አብረን ያለ ነው ግን እንደ ሰርጉ ቀን ግን አይሆንም ስለዚህ ሁሉም በወቅቱና በሰዓቱ ሁሉም እንደዚህ ሲሆን በጣም አሪፍ ነው ብዬ ነው ማስበውና ሰርግ አያስፈልግም ሰርግ አይደረግ ሰርግ እንደዚህ ነው ምናምን ትሉ ሰዎች ግን ተሳስተዋል ብዬ ነው ማስበው ወይ ደግሞ ልባችሁ እየፈቀደ ምላሳችሁ ይዋሻል ማለት ነው እንጂ መቼም እስቲ ሰርፕራይዝ ላድርግሽ ምናምን ብሎ ቬሎን ይዞ መጥቶ አላገባ ማረ በፍጹም ሰርግ አያስፈልግም ምናምን አንቺ እያሰብሽ አንቺ አሁን እየጻፍሽ ያለሽ እዚህ ጋር ሰርግ ምናምን አንቺ እየጻፍሽ ኮሜንት ላይ አውአለው እንዴ ያገባሽ ባል ቬሎን ይዞ ሙሲ ሰርፕራይዝ አርጎሽ በቃ ሰርግ ነው ምናምን ይባል አዘን አይሰማሽም ለምን ይሄ ምን ያረጋል ምናቲም ኦሃ ምናምን ባይሉ ጋር የሆነ የምትዩና ሰርግ አስፈልጊ ነው ምክንያቱም ያቺን ቀን ሌላ ጊዜ በትደጋመም እንደመጀመሪያው ቀን ስለማትሆን ማለት ነውና ይሄ ነው እኔ ጋር ያለው አመለካከት ስለዚህ እኔ ማገባት ልጅ አሁን በቅርብ ቀን አለች አንድ ቦታ አለች ወጀ ማገባት ያቀርም አይደል ስለዚህ ልጅቷ ወጀም ከእንግዲህ ወዲያ ተወልደ አይደለም እስከዛ ረጃለሁ አሁን ነው ጊዜ አሁን ነው እድሜ አለች የሆነ ቦታ አለች ትታየኛለች በቃ የሆነ ዳንቴል እየሰራች ይመስለኛል ወይ ደግሞ የስፍየት ምናምን እየሰፋች ይመስለኛል ለወደፊት ሳገባ በዚህ ያበጠርኩ ነው ማበላው ምናምን ብላ ብቻ የሆነ ቦታ ብቻ ግን አለች አገኛታለሁ በርግጠኝነት የሆነ ሰዓቱ ሲደርስ ደቂቃው ሲደርስ ሰከንዱ ሲሞላ 00 ላይ አገኛታለሁ ከነ ሰፌዷ ከነ ዳንቴሯ አይቀርም በቃ ይሄም አይቀር ነው በቃ በህይወት እስካሉ ድረስ በቃ አይቀርም ያንዱ የትንመርህ ነው ለማንኛውም አብራችሁን ስለቆያችሁ ስለሁሉም ነገር በጣም አመሰግናለሁ አሼ የተባረከ ሰርግ ያርግለ ልጅ በልጅ ያርጋችሁ ያው የተለመደችው አለች አይደል መቼም በጉቦ ካልሆን አልንቀሳቀስም ብላችኋል እዚህ ቤት ይሄው የመቶ ብር ካርድ አገር ቤት ላለ ሰው ሴንድ አድርጉለት ያው ጮክ ያለው ኮሜንት ብያለሁ ኮሜንት የሚያረግልኝ ሰው የለም ይሄው እንግዲህ ቀጥ ይያለው ነው ሽልማቱን መልካም ቆይታ ባይ ባይ ዞላ ቲዩብ ሙሽራው ሙሽራው ዞላ ቲዩብ ያ ያ ዞላ ያ ያ ያ ያ ዞላ